ሰላም ሰላም ጤና ይስጥልኝ ወዲ መሐመድ ኮምፒውተር ቴክኖሎጂ ዩቲዩብ ቻናል ተከታታዮች እንዴት ናችሁ እኔ አልহামዱሊላህ ሰላም ነኝ ይሄው ዛሬም በአዲስ ርዕስ ተገናኝተናል ዛሬው ርዕሴ ደግሞ የሚሆነው እንዴት ነው ፌስቡክ ላይ ማለትም ፎቶ ብናጠፋ ወይም ደግሞ ከዚህ በፊት ፖስት ያደረግናቸውን ነገሮች ብናጠፋ በ30 ቀን ውስጥ እንዴት አርግ መመለስ እንችላለን የሚለውን ፕሮግራም ነው ማለት ነው ይሄ ፕሮግራም የመጣው ማለትም ደግሞ ይሄ ፊቸር በፌስቡክ የመጣው ደግሞ ከቅርብ ጊዜ ወዲህ ነው ይሄ ፊቸር የሚያገለግለው ምንድነው አንድ ለምሳሌ ቪዲዮ ሊሆን ይችላል ፎቶ ሊሆን ይችላል ሌላም ወይም ደግሞ እናንተ ሼር ያደረጋችሁት ነገሮች ሊሆን ይችላል እነሱ ምናልባት አጥፍታችኋቸው ነገር ግን ደግሞ ወደ ኋላ ተመልሼ አይ እንዲህን ነገር ማጥፋት የለብኝም ብላችሁ ሪከቨር ማድረግ ብትፈልጉ ወይም ደግሞ ሪስቶር ማድረግ ብትፈልጉ ማድረግ ትችላላችሁ ማለት ነው ይሄን እንዴት ማድረግ እንደምንችል አሳያችኋለሁ ማለት ነው ለዩቲዩብ ቻናሉ አዲስ ሲሆናችሁ ካላችሁ ሰብስክራይብ በማድረግ እንዲሁም የደወል ምልክቷን በመጫን አዲስ ኖቲፊኬሽን እንዲደርሳችሁ ማለት ነው አዲስ አስተያየት ካላችሁ አስተያየት ስጡኝ ለማለት ያክል ነው በፌስቡክ መሐመድ ኮምፒውተር ቴክኖሎጂ ብላችሁ ሰርች ብታደርጉ ታገኛላችሁ በተጨማሪም በቴሌግራም መሐመድ ኮምፒውተር ቴክኖሎጂ ብላችሁ ሰርች ብታደርጉ ታገኛላችሁ ማለት ነው በዛ ጥሩ መረጃዎችን ታገኛላችሁ ማለት ነው ስለዚህ አሁን በቀጥታ ወደ ትምህርታችን እንሄዳለን ማለት ነው እስኪ ለምሳሌ አንድ ፎቶ አፕሎድ ላድርግ ማለት ነው እኔ አንድ ፎቶ አፕሎድ ላድርግ ይሄን ፎቶ አፕሎድ አደረኩ ማለት ነው ሲሆን ጽሑፍ ነገር እንጻፍበት ይሄን ነገር አሁን ለምሳሌ ፖስት አደረኩ ልበል አንድ ፖስት አለ ማለት ነው እዚህ ጋር በተመሳሳይ መስኪ ላይ እነዚህን ፎቶዎች እንወሰዳቸው እነዚህን ፎቶዎች አሁን ለምሳሌ ማይ ፎቶ ብዬ ፌስቡክ ላይ ፖስት አድርጌ አስቀምጫለሁ ማለት ነው ፖስት አድርጌ አስቀምጫለሁ ሌላ መስኪ ያ እንደዚህ በቃ እንደዚህ አይነት ነገር ለምሳሌ አሁን እዚህ ጋር ስንት ፖስት አድርጌያለሁ ማለት ነው ሶስት ነገር ፖስት አድርጌያለሁ ማለት ነው አንድ ፖስት እዚህ ጋር አለ ሁለተኛ ፖስት ሶስት ፖስት አድርጌያለሁ ማለት ነው እስኪ ሌላ ደግሞ ሼር ላድርግ ለምሳሌ እዚህ ጋር ልግባና ሰርች ማድረግ ይወጋ ልግባና መሐመድ ኮምፒውተር ቴክኖሎጂ ብዬ ሰርች አድርጌያለሁ ማለት ነው ሰርች ካደረኩ በኋላ መሐመድ ኮምፒውተር ቴክኖሎጂ የሚለውን እዚ አንድ ፖስት ሼር ላድርግ ከኔ ፔጅ ማለት ነው ለምሳሌ እነ ነገር ሼር አደረኩ ይሄንን ሼር አደረኩ በነገራችን ላይ ከኔ ፌስቡክ ፔጅ ላይ ብትገቡ ብዙ ነገር ልታገኛላችሁ በዚህ አጋጣሚ ብዙ ትምህርታዊ ነገሮችን ልታገኙ ስለምትችሉ ፔጁን የመዋመር ኮምፒውተር ቴክኖሎጂ ብላችሁ ሰርች ብታደርጉ ጥሩ ነገር ልታገኙ ስለምትችሉ በዚህ አጋጣሚ የፌስቡክ ፔጁን ብታዩት የተሻለ ነው ለማለት ወዳለሁ ማለት ነው ኦኬ ስለዚህ እነዚህ ሶስት ነገሮችን መዋመር ኮምፒውተር ቴክኖሎጂ ከሚለው የኔ ፔጅ ላይ ሼር አድርጌያለሁ ማለት ነው ስለዚህ እነዚህ ሼር ያደረኳቸውን በተጨማሪም ፖስት ያደረኳቸውን ነገሮች ላጥፋቸው እስኪ ላጥፋቸው እዚህ ጋር ስገባ ፕሮፋይል ላይ እዚህ ጋር ስትገቡ እንደምታዩት ይሄን አንድ ሼር አድርጌያለሁ ሁለተኛ ሼር አድርጌያለሁ ሶስተኛ ሼር አድርጌያለሁ ማለት ነው በተጨማሪም ከታች ደግሞ ሶስት ፖስት ያደረኳቸው ነገሮች አሉ ማለት ነው እነዚህን እስኪ ላጥፋቸው እንዴት ነው የምናጠፋቸው እዚህ ጋር ሶስት ነጥብጣብ አለ ወደ ቀኝ በኩል ስትሄዱ ሶስት ነጥብጣብ አለች እሷን ሙቭ ቱ ትራሽ እንትላለች ታች ላይ የምታዩት ሙቭ ቱ ሪሳይክል ቢን እንትላለች እሷን ነው የምትጫኑ ሙቭ ቱ ሪሳይክል ቢን እንትላል ስትጫኑ ለ30 ቀን ያው ቢኑ ጋር ይቀመጣል ማለት ነው እናንተ ደግሞ መመለስ ብትፈልጉ ደግሞ በ30 ቀን ውስጥ መመለስ እንደምትችሉ ማለት ነው ሙቭ ትሉታላችሁ ማለት ነው አሁን ድሌት አልሆነ ማለት ነው በአጠቃላይ ይሄ ነገር ድሌት አላደረኩትም ማለት ነው ፐርማነንትሊ ድሌት አላደረኩትም ማለት ነው
ፐርማነንትሊ ድሊት አላደረኩትም። አሁን ሸር ያልኳቸው ነገሮች በሙሉ አጠፋኋቸው። አሁንም እስኪን ላጥፋ። በቃ አሁን ጠፍቷል ማለት ነው። እነዚህ አሁን ያለ ፖስት ስንት ብቻ ነው ማለት ነው? ከኔ ፌስቡክ ፕሮፋይል ላይ አንድ ፖስት ብቻ ነው ያለ ማለት ነው። ይሄ የከፍተኛ ትምህርት ተቋማት የመግቢያ ውጤት ይፋ ሆነ የምትለው ፖስት ብቻ ናት ያለች ማለት ነው። ከዛም እንዴት ነው ሪሳይክል ገብቼ ሪስቶር ማድረግ የሚለውን ለማየት ስንፈልግ እዚህ ላይ ሶስት ነጥብ ጣባለች። ፕሮፋይል ላይ ትሄዱና የእናንተ ጋር ማለት ነው እዚህ ጋር ፕሮፋይል ላይ ትሄዳላችሁ። ከሄዳችሁ በኋላ እዚህ ጋር ኤዲት ማድረግ ያለ፣ ከኤዲት ጎን ደግሞ ሶስት ነጥብ ጣባለች። እሷን ስትጫኑ አክቲቪቲ ሎግ የሚል አማራጭ ይመጣላችኋል። እሱን አክቲቪቲ ሎግ የሚለውን ሶስተኛውን ማለት ነው ስትጫኑ አርካይቭ ኤንድ ሪሳይክል ቢን የሚል አማራጭ አለ። እዚህ ጋር አርካይቭ የሚለውን ትተውና እናንተ ሪሳይክል ቢን የሚለውን ስትጫኑ ከዚህ በፊት ድሌት ያደረጋችኋቸው ነገሮች ይመጡላችኋል ማለት ነው። ድሌት ያደረጋችኋቸው ነገሮች ይመጡላችኋል ማለት ነው። ስለዚህ እዚህ ጋር እንደምታዩት 29 ዴይስ ሌፍት ይላል። 29 ቀን ነው የቀረው ማለት ነው። ይሄ ፖስት ፐርማነንት ድሌት ሊሆን ማለት ነው። ስለዚህ መመለስ ከፈለጋችሁ ሁሉንም ሰሌክት ማድረግ ከፈለጋችሁ ሰሌክት ኦል ምትል ከላይ ያለች እሷን ትጫናላችሁ ማለት ነው። ሰሌክት ኦል ስትሉት እንደምታዩት ራይት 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 አድርጎታል ማለት ነው ሁሉንም። ይህን ካደረጋችሁ በኋላ ታች ላይ እዚህ ጋር አርካይቭ እና ደግሞ እቺ ቀስታለች ወደ ግራ እጥፍ የምትል ወደ ግራ ቀስታለች እቺ ማለት ነው። እሷን ስትጫኑ ሙሉ በሙሉ ወደ ፕሮፋይላችሁ ይመልስላችኋል ማለት ነው። የስ ካላችሁት አውቶማቲካሊ ይመልስላችኋል ማለት ነው። በተመሳሳይ ደግሞ ይህንን ድሌት የሚለውን ደግሞ ስትጫኑ ደግሞ ፐርማነንትሊ ደግሞ ድሌት ይደረጋል ማለት ነው። ይሄ አይተምስ ዛት ዩ ድሌት ካንኖት ቢ ሪስቶርድ ይላቸዋል። ይህ አውቶማቲካሊ ሙሉ በሙሉ ይጠፋባቸዋል ማለት ነው። ስለዚህ መጠንቀቅ አለባቸው ማለት ነው። እዚህ ጋር ነው እለዋለሁ። አሁን ድሌት አላደረግኩት ማለት ነው። ነገር ግን አሁን ሪስቶር ማድረግ የፈለግኩት ደግሞ ለምሳሌ እዚህ ጋር ሶስት ነገሮችን ቢሆን ለምሳሌ አንድ ሁለት የምትፈልጉትን ብቻ ራይት ራይት ታደርጋላችሁ። እነዚህን ራይት ራይት ካደረጋችሁ በኋላ ቼክ ቼክ ካደረጋችሁ በኋላ ይሄንን ቀሱን ክሊክ ታደርጋላችሁ ማለት ነው። ክሊክ ካደረጋችሁ በኋላ የስ የሚለውን ስትጫኑ አውቶማቲካሊ ወደ ፕሮፋይላችሁ ይሄድላችኋል ማለት ነው። ወደ ፕሮፋይላችሁ ይሄድላችኋል። እስኪ ሄደን እንየው። ሪፍሬሽ እናደርገው። እዚህ ጋር ሪፍሬሽ እናደርገው። አያችሁት? እንደገና የፌስቡክ ፔጃችን ላይ የፌስቡክ ፕሮፋይላችን ላይ ነው ፔጃችን ላይ ፕሮፋይል የፌስቡክ ፕሮፋይላችን ላይ የነበሩትን ሸር ያደረግናቸውን እና ፖስት ያደረግናቸውን ማቴሪያሎች እንደገና መመለስ እንችላለን። ቅድም እንዳያችሁት ይህ የከፍተኛ ትምህርት ተቋማት መግቢያ ነጥብ ይፋ የሆነ የሚል ብቻ ነበር የነበረ፣ ግን ሪስቶር ካደረግኩት በኋላ በተመሳሳይ እነዚህ ነገሮች በሙሉ ምን ሆነዋል ማለት ነው። ሪስቶር ማድረግ ችለናል ማለት ነው። ሪስቶር ማድረግ ችለናል ማለት ነው። ስለዚህ እንደዚህ አድርገን በ28 ቀን ውስጥ ማነው በ30 ቀን ውስጥ ፖስት ያደረግናቸውን ወይም ደግሞ ሼር ያደረግናቸውን ነገሮች አውቶማቲካሊ መመለስ እንችላለን ማለት ነው። ወደፊት ዲቴል የሆነ ደግሞ ስለ ፌስቡክ አንዳንድ የማታውቋቸውን ሴቲንጎችን ገብቼ ለማሳየት እሞክራለሁ። ትምህርቱ ከተመቻችሁ ኮሜንት ላይ ገብታችሁ ኮሜንት አድርጉልኝ። ሳክ ነገር ካለ አስተካክላለሁ፣ የሚጨመር ነገር ካለ ደግሞ ጨምራለሁ ማለት ነው በተቻለኝ አቅም። አሁንም ሰብስክራይብ ማድረጉን አትተው ለጓደኞቻችሁ ሸር እንድታደርጉላቸው በታላቅ ግብዣ ነው ማለት ነው። በአዲስ ፕሮግራም እስከምንገናኝ ሰላም እንድትሆኑ ተመኘው። ቻው።